ገና ናቸው ደረጃ በደረጃ በነካጃችን እየሰራ እንደምንሄድ ተስፋ አድርጋለሁ ማዳበሪያን ልክ ነው አምና ችግር ነበር ግን ችግሩን ከእኛ ጋር ብቻ አታያይዙት የራሻ ና ዩክሬን ጦርነት ብዙ ነገር ነው ያበላሸው ኮንትራት የገባንባቸው የዘገዩብን ጉዳዮች አሉ ዘንድሮም እንደው ፈጣሪ ረድቶ ነው እንጂ ዘጊተን ቢሆን አሁን ቀይ ባህር እንደምታዩት ስለሆነ ችግር ነበር መርከቦቻችን እየመጡ አደለም አሁን ግን እኛ አምና ችግር ስለነበረ ወዲያው ኮንትራት ፈጽመን አብዛኛው ገብቷል የቀረውም እየገባ ነው ያለው ይሄ ችግር ደግሞ ትንሽ ረገብ ካለ የተሻለ እንደሚሆን ተስፋ አረጋለሁ ግን ማወቅ ያለባችሁ ነገር የፌዴራል መንግስት ሃያ ቢሊየን ብር ከመንግስት በጀት ማዳበሪያን ደጉሞን የገዛ ነው ማዳበሪያ እኛ እናምርትም በገዛንበት ዋጋም አንሸጥም ሃያ ቢሊየን ደጉመናል መሀል ላይ ማዳበሪያን የሚደልሉ የሚሸጡ ኮንትሮል እንደሚያደጉ ሰዎች ደግሞ እንግዲህ ምን ያክል ሀገር ጥፋት እንደሆነ ገብቷቸው ከዚያ ተግባር እንደሚመለሱ ተስፋ አረጋለሁ ጥሩ ነገር አይደለም ግን መንግስት እየሞከረን ያለው ወደፊትም ያለን ፍላጎት ለማምረት ነው ህዳሴን ያክል ትልቅ ስብራት ባይኖርብን ኖሮ እንሰራው ነበር ህዳሴ ግን በጣም በጣም ብዙ ብር የሚፈልግ በጣም ትልቅ ስራ ስለሆነ አብዛኛውን ሪሶርስ ስለወሰደብን ማዳበሪያ ፋብሪካ አልጀመርንም እንጂ ወደፊት በሀገር ውስጥ መስራት እናስባለን እሱ ነው መፍትሄ የሚያመጣው ከውጭ እያመጣን ብዙ የሚያዋጣ አይደለም ያ እስኪሆን ድረስ ግን ትንሽ መታገስ ይኖርብናል ፍርድ ቤት ችግር አለ እውነት ነው አመራር ተቀያይረዋል ሪፎርም እየሞከሩ ነው አሁንም ችግር አለ ለውጥ የመጡባቸው አካባቢዎችም አሉ በቀጣዩን ተባብረን ከነሱ ጋር እንሰራለን ችግሩ ግን አለ እነሱ ጋማለ እኛ ጋማለ ፖለቲካ ስልጣን በሚመለከት አዲስ አበባ ላይ ከለውጥ በኋላ መቶ ፐርሰንት እርግጠኛ ሆኝ የምነግራችው ነገር የአማራ ተወላጆች ባለፉት አምስት ዓመታት አዲስ አበባ ላይ ያላቸውን ስልጣን ባለፉት 3 ዓመታት ኖሯቸው አያቅም የፈለገ ሰው ተደራጅቶ ያጣራ ድሮ የነበረው ስልጣን 25 ፐርሰንት ኦፒዲዮ 25 ፐርሰንት ባአዴን 25 ቲፒልፍ 25 ነበረ የፈለገ ቢያብጥ ስልጣኑ ብቻ ነበር በአዲስ አባ ላይ የአማራ ድርሻ ዛሬ ግን ካላጋነንኩት 33 ስልጣን አለው ከምክትል ጠቅላይ ሚኒስትር ጀምሮ ደህንነት መከላከያ ውጭ ጉዳይ አየር መንገድ በቃ ተቋማት የሚባል በሙሉ ድሮ ለአማራ ብዙም ያልተፈቀዱ ከባቢዎች አሁን በሩ ክፍት ነው እኛ ምን ፈልገው አማራ ነኝ እያለ ኦሮሞ ነኝ እያለ የሚያጭበረብረውን ሳይሆን ከልቡ ኢትዮጵያ ይሆኖ ለአማራውም ለኦሮሞም ለወላይታውም የሚሰራ ሰው ማየት ነው እንደዛስ እስከሆነ ድረስ ሁሉም ስልጣን ክፍት ነው ይሄ ስልጣን ለግለሰቦች ተለይቶ የተሰጣ አይደለም ቅድም ወንድሜ እንዳለው በምርጫ ነው የሰጣችሁን በምርጫ ውሰዱት ስትፈልጉ ከእኛ የተሻለ ካገኛችሁ ምረጡ ችግር የለም ደሞ ታዩታላችሁ በምርጫ ህዝቡ ሲወስን እንዴት እንደምናከብር ጊዜዎች ሲወጣ ታዩታላችሁ ባፈሙስ ግን በፍጹም እኛ ወታደሮች ነን የአድዋ አርበኞች ልጆች ነን ሰው በጉልበት ሊያሸማቅቀን አይችልም ማንም ቢሆን በሰላማዊ መንገድና በምርጫ ከሆነ ግን ህዝብ የወሰነበትን ነገር ለሰከንድም አናቅማማም እንቀበላለን ምን አማራ ክልል ውስጥ ግጭት ሲፈጠር አማራ ክልል ገና ከውጊያ ወጥቶ አመት እንኳ ሳይሞላው መኪና ማቃጠል አምቡላንስ ማቃጠል ይሄ ትክክል አይደለም አማራ ክልል ኢሹ ካለው በእንደዚህ መንገድ ተነጋግረን የምንችለውን መልሰን የማንችለውን ባካቹ ይቀበሉን ብለን አልፋለን ምን ያገዳድለናል ትክክል አይደለም እሱ ለዚህ ነው የግጭቱ ጉዳይ ከባድ የሚሆነው እና እርሶ ከፈለጉ በአንድ ጊዜ ይፈቱታል ችግር የለውም ላልሹ እህቴ እንደዛ ግን አደለም እንደዛ ፍላጎቶች አሉ በውስጥ ያለው ብቻ ሳይሆን ከውጭ ኮም ይገዛል ይገፋል የተከፈላቸው ሰዎች ናቸው እኮ መቀየር አይችሉም ዝም ብሎ ማድፈጥ ይችላሉ እንጂ መቀየር አይችሉም የእኛ ፍላጎት ሸኔ በአማራ ክልል ያለው ምሽኔ በኦሮሚያ ያለው ሸኔ ህዝብ ከማገት ከመግደል ከመጥለፍ ከመዝረፍ ወጥቶ በሰላማዊ መንገድ ተነጋግሮ ትጥቁን አስቀምጦ ምርጫ ተወዳድሮ በሐሳብ አሸንፎ እነሱ እዚህ መጥተው እኛ እዛ ብንቀመጥ ምንም ችግር የለብንም እና በአማራ ክልል ተደጋጋሚ ጥሪ ያቅርበናል አሁንም ክሩብ ፕሬዚዳንት ክሩ ጠቅላይ ሚኒስቴር እባካችሁን በሰላማዊ መንገድ ገብቶ መነጋገር የሚፈልግ ሰው ካለ ይሄ ሁሉ ያማውት አባት ምን ይሰራል ጎንደር ያለው ያማውት አባት ጎንደር ያለውን ጎጃም ያለው ጎጃም ያለውን ወሎ ያለው ወሎ ያለውን ወለጋ ያለው ወለግ ያለው ያስገባ ንነጋገርና ንወያይና በእኛ አቅም ይመለስ ነገር ካለ መልሰን እማይመለስ ካለ ደግሞ ለህዝቡ ህዝቡ በሚሰማው መንገድ በዚህ ጊዜ ይመለሳል ብለን እንፈተዋለን እንፈተዋለን ስልጣንም ኮን ሁለት ዓመት ኮን ምርጫ ደርሷል ብዙ አያጣላም እስከዛ ወደም ተደራጅቶ መመረጥ ነው እና ሰላም እኛ ስለማንፈልግ አይደለም በየሰፈሩ አምጡና አወያዩና ይቅርታ ብለን ካሳም ካስፈለገ ካሳ ከፍለን እንታረቅ እንስማማ ችግር የለብኝም ደስ ይለኛል ሰላም ነው የምንፈልገው እንደዚያም ካላደረገ አማራ ለጥቃት ይጋለጣል እዚህ ሰፈሩ ስንንጎዳጎድ ችግር ያጋጥመናል በውስጣችን ያለውን ጉዳይ ብንፈታ ጥሩ ነው የኑሮ ውድነቱ መልካም አስተዳደሩ ፋብሪካው የስራ እድሉ ምላሽ እያገኘ የሚሄደው መንግስት ፋታ አግኝቶ በተሟላ አቅም ስራ መስራት ሲችል ስራ ካልሰራን ኑሮ ማስቸገሩ አይቀርም አሁን ለምሳሌ ስንዴ ዘንድሮ አማራ ክልል 250 ሄክታር ነው ያቀር ነው ስንዴ እስከ ባለፈው ወር የነበረ ሪፖርት 10ሺህ አይሞላም የታረሰው ኦሮሚያ ክልል 25 ሚሊዮን የተቀደው ሄክታር ብዙ ጥፍ ይበልጥ አርባይ አሁን ኦሮሚያ ክልል ስንዴ አምርቶ አማራ ክልል ስንዴ ሲቸገር የአብይ ችግር ነው ካላችሁ ትክክል አይደለም እኔ እኮ አምርቶ እያልኩ ነው ምርጥዘሩን፣ ዘሩን ትራክተሩን ገንዘቡን ለሁሉም እኩል ነው ማገዘው እሺ ብሎ የሰራ አይተርፋል ምን ዋጋ አለው ያለው ይከስራል የሃይማኖት አባቶች እኮ በስፒከር የሚያስተምሩት ለሁሉ ነው ሁሉ እኩል አይጾም ሁሉ እኩል አይጸልይ ሁሉ እኩል አይከተልም ይመጣል ቸርች ይመጣል መስጊድ ይመጣል ይሰማል እኩል አይከተልም ለዚህ እኮ ነው በኋላ የሚከፈለው ሚንዳ እንደ የሰው ስራ የሚባለው እና በዚህ ተለይቶ ሳይሆን ሰዎች ሰምቶ